ኢትዮጵያ በአንድ ቀን ውስጥ ከ353 ሚሊዮን በላይ ችግኞችን መትከሏን የተለያዩ ዓለም አቀፍ መገናኛ ብዙሃን እንዲህ ነበር የዘገበውት ቢቢሲ የጠቅላይ ሚኒስትሩ የ የአራት ቢሊዮን ችግኝ ተከላ እየተሳካ ነው ሲል ዘግቧል በጠቅላይ ሚኒስትሩ አነቃቂነት የተያዘው የአረንጓዴ አሻራ ፕሮጀክት ሂደትም በሀገሪቱ ያጋጠመውን የአፈር መሸርሸርና የደን መጨፍጨፍ ለመመለስ ይረዳልን ብሎታል በእስካሁንም ከ26 ቢሊዮን ችግኝ በላይ በሀገሪቱ ተተክሏል ሲል ዘግቧል ሲኤንኤን በበኩሉ ለኢትዮጵያውያን መነሳሳትን ፈጥሯል ሲል ዘግቧል አራት ቢሊዮኑ የተከላ ዘመቻም ፍንጭ የሰጠ ሲል ዘግቦታል የአረንጓዴ አሻራ ዘመቻው ኢትዮጵያ በ2017 የተቀላቀለችውን 20 የአፍሪካ ሀገራት የ100 ሚሊዮን ሄክታር የማልማት እቅድንም ቃሏን ያድሳል ሲል ዘግቦታል ዋሽንግተን ፖስት በበኩሉ ከአራት በመቶ በታች የደረሰውን የሀገሪቱን የደን ሽፋን ለማሳደግ እንደሚረዳ ጠቅሷል በ153 ሚሊዮን ልዩነትም የ200 ሚሊዮን ችግኝ እቅዱ በአብላጫ ቁጥር ተሳክቷል ሲል ዘግቧል ከ26 ቢሊዮን በላይ ችግኞችም በስካሁኑ እንደተተከሉ በመጥቀስ በርካታ ዓለም አቀፍ ተቋማትም የጠቅላይ ሚኒስትሩን ጥሪ ተከትሎ ተሳትፈዋል ብሏል ዘጋርዲያንና ሜትሮ በበኩላቸው መሰል ዘመቻዎች ለዓለም ተምሳሌትና የአየር ንብረት ለውጥን ለመከላከል ይረዳሉ ሲሉ ጠቅሰዋል በህንድ የተያዘውን የአንድ ቀን የችግኝ ተከላም ኢትዮጵያ ሪከርዱን ተረክባለች ብለውታል ሁሉም ሚዲያዎች ድርጊቱን አለም አቀፍ የድንቃድንቁ መዝገብ ይመዝግበው አይመዝግበው ማወቅ አልተቻለም ቢሉትም የአለም ድንቃድንቅ መዝገብ በበኩሉ መረጃዎችን በመሰብሰብ ላይ እንደሆነ ግን ተጠቅሷል